ይህ ህንጻ የአንድ አርሶ አደር ነው ሲባል እንዴት ሆኖ የሚል ጥያቄ መከተሉ አይቀርም። አርሶ አደር ሲባል የሰርክ የአርሶ አደር መልካችን ዛሬ ዘንባል መሰለኝ የሚል ግምትን ተንተርሶ ከማረሻ የተዋደደን እርፍ ይዞ የበሬ ጭራ እየተከተለ የሚውል አርሶ አደር ትዝ የሚለው እንዴት ሆኖ ሲል አይደንቅም። ገጣሚውስ ለጥገኛ አፈር ዝናብ አምኖ ለሚለማ፣ ለዘጠና ሚሊዮን ሆድ ተለማምኖ ለሚስማማ፣ የሰው ዘር መገኛ ጃሌ ገለመሌ በምንላት ሀገር እንዴት መልክ ይሆናል በሬ ሞፈር ቀንበር አልነበር ያለው? ያውም የህዝብ ቁጥራችን ከ30 ሚሊዮን በላይ ከመጨመሩ በፊት ገና 90 ሚሊዮን እንደነበር። ለማንኛውም እውነቱ ይሄ ነው። ይህ ህንፃ የአንድ አርሶ አደር ነው። ኢንቨስተሩም አርሶ አደር ነው። የስራ እድል ፈጣሪም አርሶ አደር ነው። ብዙ ታሪኮች ተለውጧል። ያው እንደምታየው ወደ ኢንቨስትመንት ተሸጋግሮ የስራ እድል ፈጣሪ፣ ሌላው ፋብሪካ አቋቁሞ፣ ሌላው ህንፃ ገንብቶ ከኔም እጅግ በህይወት በኑሮ የተሻሉ አርሶ አደሮች አሉ። እኔም እንደምታየው ከዚህ ያገኘሁት ገቢ ያው እነኚህ ግንባታዎች የእነዚህ ምንጭ ነው፣ ከየትም አይደለም ማለት ነው። እኚህን እናቴዋቸው እድሜ ሳይገድባቸው የሰውነት መድከም ሳያግዳቸው አሁንም ችግኝ ስር ናቸው። ለምን ስንላቸው የግብርና ፍቅር የሚል መልስ አለን። ከዚህ የላቀው ደግሞ በእድሜ ዘመናቸው መሬት የሰጧትን ሳታብል አትርፋ ስትመልስ ማየታቸው ነው። የገባሁት ግብርና በደርግ ጊዜ ነው። በደርግ ጊዜ ደርግ መሬት ሰጠኝ፣ ስራ ጀመርኩ። እርሻ በእርሻ ስሰራ አደዱሬ ነበርኩ። አሁን ከዛ ወዲህ ይሄ አቮካዶ ሲመጣ አመጡልኝ፣ አመጡ ልኝ ተከልኩ። ይኸው እስከ ዛሬ ድረስ 6 ዓመት ያልፋል። እስከ ዛሬ በቃ ያው እያንከባከብኩ ነኝ። ስለዚህ ሽጭም ብዙ ገንዘብ ተጠቅማለሁ። በምስራቅ ሸዋ ዞን ሉሚ ወረዳ ላይ ነን። በወረዳው ተዘዋውረን ስንመለከት በርካታ አርሶ አደሮች የአቮካዶ እርሻቸውን እየተንከባከቡ በተስፋ ተሞልተው ተመልክተናል። አንዳንዶች በአጭር ጊዜ ከብረው ወደ ሌሎች ኢንቨስትመንቶች ገብተዋል። ሌሎቹ ወደ ቀደሟቸው ለመድረስ ደፋ ቀና እያሉ ነው። አካባቢው ጤፍ፣ ስንዴና ሌሎች አዝዕርቶችን የሚያበቅሉበት አካባቢ ነበርና እንዴት ወደ አቮካዶ እንደገባ ጠየቅን። ይህን አቮካዶ ከመትከላችን በፊት ሌሎች ግብርና ጤፍ፣ ስንዴ፣ ሌሎች የተለያዩ ነገሮች ኢሪጌሽን ጎን ለጎን እንሰራ ነበረ። ከዛ ይሄ ደግሞ የተሻለ ነገር ሲሆን አቮካዶም ለምን አንሰራም ብለን ወደ አቮካዶ መጣ ማለት ነው። እነኚህ ቲዎች መጡና ይሄ አቮካዶ ጥሩ ነው፣ በአመት ሁለቴ ነው የሚሆነው የሚደርሰውና ለግብርና ለእናንተ ጠቃሚ ነው፣ እስቲ ሞክሩት አሉን። እኔ መጀመሪያ ይህን የምታዩት ማሳ ነበር የተጠቀምኩት። ወደ 78 እግር ነበር የተከልኩት ለመጀመሪያ ጊዜ ማለት በ2010 ማለት ነው። ከዛ ስናየው ከአንዱ ላይ 5000 ትሸጣላችሁ ተባለ። አንድ ሄክታር ውስጥ 5x5 ከተከልክ በአንድ ሄክታር 400 ነው የምትተክለው። ይሄ ነገር ሂሳቡ ዝም ብለህ ስታስበው ብዙ ነው። በአመት ሁለት የምትሸጥ ከሆነ ከአንዱ ላይ 5000 400 በ10000 ማባዛት ነው። ሁለት ሲሆን 10 አለ የሚሆነው። ሂሳቡን ስንሰራው በጣም ብዙ ነው። አይ እንደዚህ ከሆነ ቆይ እስቲ ጥሩ ነው። አንዳንዴ እንደውም ዝም ብለህ በሀሳብ በር ዘግተህ ትቆጥራለህ። እና ምልክ ግብርናውን ዝም ብለህ ስታስበው ጥሩ ነው። በቃ ይህን ነገር መሞከር አለብን እና ወደዚህ ጋር ገባን። ገንዘብ ታገኛለህ፣ ሁሉን ነገር ትሰራለህ። ድሮ ማይሰራ ሁሉም ወደ ሽንኩርት፣ ወደ ጎመን፣ ሁሉ ነገር ወደ ቲማቲም በሙሉ በዚህ ላይ ነው የጀመርኩት እና እየሰራው ነኝ አሁን። ይህን ወደዚህ ወደ አቮካዶ የመጣን ኢቲአይ የሚባል ድርጅት ይህንን ጥሩ መሆኑን ለእኛ ካስረዳን በኋላ ዘሩን ከዝርያው ጥሩ ሀዝ ቫራይቲ ጥሩ ነው ብሎ ወደዚህ እንድንመጣ ያደረገ እነሱ የእነሱ ምክር እነሱ በመከሩን በእነሱ ኢኒሽቲቭ ነው ወደዚህ የገባ ነው። ወደ አቮካዶ እርሻ የገቡት አርሶ አደሮች አቮካዶ ብቻ እያመረቱ አልተቀመጡ። የእርሻው ጤና በማይጎዳበት መልኩ የአፈሩን ለምነት ሳይቀንስ እንዲቆይ በሚያስችል ልክ ተጓዳኝ ግብርናዎችም አሏቸው። እንዲህ የአርሶ አደሩ የሥራ ባህል እንዲቀየር ደግሞ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ኤቲአይ ሚናው ብዙ ነው። ቲንገርና ሀዝ ነው ያለኝ።
ከዚህ ደግሞ ምንድነው ያለ ሙዝ አለ ፓፓያ አለ ማንጎ አለ ሎሚ አለ ብርቱካን አለ ሌሎች ደግሞ ትናንሽ ነገሮች ምን ተክላቸው አሉ ለምሳሌ ጎመን ቀይስር አሁን እዚህ ማሳ በክረምት እንተክላለን አሁን ውሃ ስለሌለን ነው ነጭ ሽንኩርት እነኚህ እናመርታለን ቋሚ ተከሎች ወደ 10 አካባቢ ይጠጋሉ መጀመሪያ መሬቴ ባዶ ነበር ዶሮ ቤቱ ተሰርቶ ማለት ነው ከዛ በኋላ ግን መጡና የሙያ ድጋፍ ሰጡኝ በተታኪበት ውስጥ ለውስጥ በተሰሪበት መሬት ብቻውን አይቀመጥም እና ወደ ጥቅም ይውላል ማለት ነው ስለዚህ አቮካዶን ሰጡ አቮካዶ ማለት እጻልሽ ማለት ነው እንክብካቤ በጣም ይፈልጋል ለዛ ለምታረግለት ነገር ሁሉ ለመሬቱም የምትሰጠው ነገር እየሰጠው አንተም ጥቅም እያገኘህበት አቮካዶንም እየደገፍከው ኢቴም የመጡ ምክር እየሰጡን አቮካዶ ድጋፍ ያደረጉልን እነሱ ናቸው አቮካዶ ደግሞ በተጨማሪ ውስጥ ለውስጥ እንድንሰራ ማዳበሪያም አትክልትም ሁሉ ነገር እየመጡ ገዛ ያደርጉልናል አሁን እኛ አቮካዶ በመሰረቱ እዚህ የምታዩት ሁለት ቫራይቲ ነው ቲንገር የምንለው እንደ ፖሊናይዘር ነው የምንጠቀመው ኮመርሻሉ ሃስ ነው አሁን ሃስ ለኤክስፖርት የተመረጠ ቫራይቲ ነው ለምንድነው እንደዚህ የምናደርገው ቲንገሩ ለፖሊኔሽኑ እንዲጠቅም ነው ፕላንቱ ፖሊኔሽን ሲያካሄድ ነው ምርቱን ሊሰጥ የሚችለው በደንብ ንብ ደግሞ እዚህ ውስጥ ማድረጋቸው ፖሊኔሽኑን ያፋጥንላቸዋል ባዮሎጂካሊ ለዚህ በጣም ተስማሚ ነው አንድ እዚሁ ውሃ ሲያጠጣ ከዚህ ከሚያገኘው አበባ ማር ይሰራል ለአርሶ አደሩን ገቢ ያመጣል ሁለተኛ ደግሞ ፖሊኔሽኑን በማፋጠን የአቮካዶ ምርት የተለያዩ ሆርቲካልቸር ምርቶች እንዲጨምር በማድረግ ትልቅ ሚና አላቸው ትናንት ጾሙን ሲያድር የነበረ መሬት ወይንም ብዙ ተለፍቶበት ጥቂት የሚሰጠውን ምርት ሲያበቅል የቆየው መሬት ዛሬ አርሶ አደሩን ያንደላቀቀ ለሀገርም ተስፋ የሆነ ነው ቢዮ ቢስቄ ይባላል የኛ አንተን መጀመሪያ ሸራ ላይ ነበር የተጀመረው ሸራ በብዛት አለ መጀመሪያ የጀመርኩት እኔ ነኝ አሁን ግን ወደ 40 ምናምን ሄክታር ገብተናል አሁን ይሄንን በማየት በጣም አስፈተነዋል ስለዚህ አቮካዶ ብቻ አይደለም አሁንኛ ይሄ 2 ሄክታር ነው ከሁለት ሄክታር ላይ ብዙ አይነት ነው መጣከው ለምሳሌ ፓፓያ እኔ ከ100 ሺህ ብር በላይ ይቻላል ሙዝ እንደዛው ይሄ አንድ ሙዝ ይሄ አንዱ በደንብ አርገ 3 4 ሆነ ከለቀቀው እስከ 70 ኪሎ ይመዝናል አንዱ እና እንግዲህ ሙዝ አሁን ምን ሸጠውኛ 50 ብር ዝም ብለን እንደ ገበሬ ነው ማለት እና 60 ብር እንደዚህ ይሸጣል ከዚህ ላይ መጣው በትንሽ መሬት ላይ ብዙ ገቢ አለ ማለት ነው አቮካዶ ብቻ ሳንደርስ ነው ማለት አቮካዶ አሁን እንደምንለው ዝም ብለ መልቀም ነው አቮካዶ የሚፈልገው ነገር ብቻ መስጠት ነው ከሰጠው ይሰጣል ያድርኩት አዲስ አበባ ላይ ነው ግን እዛ ጥሩ ቦታ ላይ ስራ ይዤ ሰራ ነበር ቁጭ ብዬ ሳስበው ይሄ በኢንቨስትመንት የተወሰደ ለልማት ተብሎ በዶሮ እርባታ ቦታ አለ ሰፊ ቦታ እና ያልሰራ ሰው ይነጠቃል ተብሎ ሲባል ወደዚህ ልማት ውስጥ ገባሁ በወቅቱ ዶሮ ነበር የምሰራው ከዶሮ አኳያ ግን የምጠቀምባቸው ነገሮች አሉ ገባ የዶሮ ኩስን ኮምፖስት አድርገው አትክልት አለማበት አለ ከብት ታደልብበት አለ ያንን ወደ ስራ ለማስገባት ነው እንግዲህ በተለይ ደግሞ ይሄ ዩሪያ ዳፕ ተብሎ የመጡትን እነሱን አስቀርቶ በሪል በሆነ ኮምፖስት አድርገን ወደዚህ ልማት ውስጥ ለማስገባት አትክልት ለመስራት ያትክልቱን ጤ ደግሞ ከብት ይበላዋል ከከብቱ ደግሞ ምናገኘውን አለ አይደል ይሄ በቱ እሱ ኮምፖስት እያደረገን ሪሳይክል አድርገን ለመስራት ነው አንደኛ ለኛ ትሬኒንግ ይሰጣሉ ለወረዳ ላይ ያሉት ለባለሙያ ትሬኒንግ ይሰጣሉ ሁለተኛ ደግሞ ለልማት ሰራተኛም በየቀበሌው ትሬኒንግ ይሰጣሉ እንደዛም ለአብሳደሩም ለገበሬም ትሬኒንግ ይሰጣሉ ሁለተኛ ደግሞ ኢቴ ለእኛ ድጋፍ እየሰጠ ያለው ሲድል ሽግኝ ገዝቶ ነው ለእኛ የሚሰጡት ለገበሬ በነፃ ነው የሚሰጡት እነሱ ገዝቶ ለእኛ ሲሰጡ እኛ ደግሞ ገበሬውን በክላስተር አደራጅተን ለገበሬ ነው የምንሰጠው በአካባቢው ያሉ የአቮካዶ እርሻ ላይ የተሰማሩ አርሶ አደሮች በየቀጣናቸው በክላስተርም እንዲደራጁ ተደርጓል። በዚህ መልኩ በክላስተር መደራጀታቸውን አርሶ አደሮቹ የሚገጥሟቸውን ችግሮች በተናጠል ከመዋጋት በጋራ እንዲቆሙና እንዲያሸንፉ የሚያገኙአቸውንም ስኬቶች እንዲያባዙ ረድቷቸዋል። በክላስተሩ ምክንያቱም በክላስተር የተደራጀ ነው የአቮካዶ ክላስተር
እያንዳንዱ ሰው ያው እንደ ሌሎች አይደት አይደለም እያንዳንዱ ገበሬ ባለበት ያለውን አክል ይትከል ብለን አንድ ላይ ተደራጅተን ግናቱም ለገበያም ለወደ ውጪ ኤክስፖርት ለማድረግ የተደራጀ ነገር ጥሩ ነው በማለት አምኖ በክላስተር ተደራጅቶ አሁን ጥሩ ስራ እየሰራን ሜምበራችንም ደግሞ አባላችንም እየበዛ እየመጣ ነው ማለት ነው። 3 አመት ልከናል ወጭ አውሮፓ 2 አመት አምና ወደ ስዊድን ልከናው ተደራጅተን ነው አንድ ላይ ሰብሰብ አድርገን ነው። አንደኛ ምርት ለመላክ ይጠቅማል እኛ ወደፊት ደግሞ ራሳችን አደራጅተን ራሳችን ለመላክ ነው። የሆነ ሁንዳውል የሚባል እንትን አለ ስለዚህ በሱ ልንልክ ፈልገናል። አሁን ምንድነው የሆነ በሽታም ሲመጣ ተነጋግረን ተመካክረን አንድ አይነት መድኃኒት ለመግዛትም ለማዘዝም ብቻ ብዙ ነገሮች ለዛ በጣም በጣም ማሪፍ ነው መደራጀት። በክላስተር መደራጀታችን አንድ አይነት ምርት ነው በአንድ አይነት ጊዜ ነው በአንድ አይነት ለገበያም ለሁሉም ነገር አንድ አካባቢ ተገናኝተን ለመወያየት እንኳን የተሻለ እንትን ፈጥሮልናል እድል ፈጥሮልናል ማለት ነው። በክላስተር ስለሚሰሩ እዛው ኤክስፒሪየንሳቸውን ሼር ያረጋሉ የገጠማቸው ችግር ካለ ተወያይቶ ይፈታሉ ባለሙያውም በቀላሉ አድሬስ ያረጋቸዋል አንድ አካባቢ ላይ የሚሰበሰቡ አርሶ አደሮች ስለሆኑ ማለት ነው። ያ በራሱ የአሰራር ልዩነት እያጠበበ ስለሚመጣ ቀጥታ ምርትና ምርታማነታቸው ላይ ተጽዕኖ ያደርጋል ፖዚቲቭሊ ማለት ነው። ስለዚህ ያንን በማድረጋቸው እነኚህ ምታቸው በክላስተር የተደራጁ አርሶ አደሮች ወደዚህ ምርት ገብቶ አሁን በአቮካዶ ተሸፍኖ ምናየውን ለማየት ችለናል። አቮካዶ ተክለ ያው 3 አመት ነው የሚጠበቀው ምርቱ ማለት ነው። በፊት እንሰራ የነበረው እኛ በየጊዜው የእለት የእለት ነው ስናገኝ የነበረው ያንን አምኖ ወደ አቮካዶ 3 አመት መታገዝ ማለት በጣም ከባድ ነበር። በወቅቱ ሌሎች ገበሬዎች አምኖ አልተቀበሉም ነበር። የተወሰነ ገበሬ ግን አምነን ተቀብለን ለምን አንጠብቅም ሌሎች ነገርም ውስጡን ኢንተርክሮፕ ተጠቅመን ለምንድን ነው እንትን ማናደርገው ብለን አምነን ተቀብለን ውጤቱ ሲያዩ ውጤቱ ደግሞ አመርቂ ውጤት ነው። ሌሎችም ከኛ ተመሩ እንትን ብሎ ቁጭት ፈጥሮባቸው ተመልሶ ከኛ ጋር በማህበር በምን ተደራጅቶ አሁን ከኛ የበለጠ እያስፋፉ ያሉት አርሶ አደር ነው ያሉት። የአቮካዶ ምርት ውጤቱ አስደሳች ቢሆንም መንገዱ ግን አልጋ ባልጋ አይደለም። ተዘርቶ በፍጥነት ምርት አይሰጥም እስከ 3 አመት ያስጠብቃል። አቮካዶ በ2 አመት ውስጥ ቢያብብም ግንዱ ፍሬው መሸከም እስከሚችል አበባው ከማፍራቱ በፊት ገበሬው እንዲያራግፈው ይገደዳል። ብዙዎች የሚፈሩትም ይህንን ረጅም ጊዜ ያለ ምርት መቀመጥ ነው። ለዚህ ግን መላ ተበጅቶለታል። አቮካዶ 3 አመት ነው የሚጠብቀው ታቃላ 3 አመት ሙሉ አቮካዶ አይደለም የሚጠብቀው። አቮካዶ መሃል ላይ 5 ሜትር ስፋት ስላለው ብዙ ነገር ማምረት ይችላል እንደ ካሮት፣ ቀይስር፣ ጎመን እነኚህን ምንድነው ነጭ ሽንኩርት፣ ቀይ ሽንኩርት ማምረት ይችላል ውስጡ እና በዛው እየተመጋገበ ለካ አቮካዶ 3 አመት ሆኖ ምርት ሊሰጥ ሲጀምር እነኚህን ጋፕ እየሰጠው ትመጣለ ማለት ነው። ሆርቲካልቸር በአጠቃላይ 80-90% ካሽ ክሮፕ ነው። 10% በላይ አይሆንም ለኮንሰምፕሽን ለቤት የሚጠቀመው። ስለዚህ ቀጥታ ይሄ የአርሶ አደሩን ገቢ በመጨመር በኩል ትልቅ ሚና አለው ማለት ነው። አሁን ከዚህ መጀመሪያ አመት አንዴ ነው የሚያመርቱት፣ አሁን 2 ማምረት ጀምረዋል። ይሄን ብቻ አይደለም ደግሞ አቮካዶን ሲተክሉ ሲያለሙ በውስጡ በኢንተርክሮፒንግ ደግሞ እንደዚሁ ካሽ ክሮፕ እየዘሩ ገቢያቸውን በማሳደግ በኩል ትልቅ ሚና ተጫውቷል። ስለዚህ በድምር ስናየው የተሻለ ውጤት አስገኝቶላቸዋል። ከዛ ተነስቶ አሁን ኑሯቸውን እያሻሻሉ ነው። በሁሉ ነገራቸው ላይ ብዙ ነገር አድ አድርጎ እናያቸዋለን። ይሄንን ተክል ሲከታተል ከመጀመሪያ ከተክል ይሄን ዝርያ በማምጣቱ ራሱ ቀላል የማይባል ነገር ነው። ምክንያቱም ትክክለኛ ስራ፣ የማሳመን ስራ የአርሶ አደራችን ላይ በጣም ሜንታሊቲ ላይ ስለሰራ ትልቅ ስራ አዌርነስ ውስጣችን ፈጥሮ
በእውነቱ በዚህ አይነት ወደፊት ሁሉም እንደ ኢቴ ምሰራ ከሆነ አገራችን በአጭር ጊዜ ውስጥ ትቀይራለች ብዬ እምነት አለኝ ማለት ነው። ትክክለኛ ስራ የሰሩት እነሱ ናቸው። የአካባቢው ግብርና እንዲለወጥም ሆነ አርሶ አደሩ በልፋቱ ልክ እንዲያገኝ ሀገርም ምርቷን ልካ የውጭ ምንዛሬ እንድታገኝ በማድረግ በኩል የኤቲአይ ሚና ትልቅ ነበር። ኤቲአይ ባይኖር እኮ አቮካዶ አናየም። እኛ ዝም ብለን ደቡብ ላይ ምናምን ነበር ድሮ አናውቀውም። እንደውም አን በልተንም አናውቅም። ምናልባት አንዳንድ ቦታ ስትሄድ ጁሱን ላይ ትንሽ የሆነ ፓፓይ ልጠባ አድርጎ ምናምን አይነት ነገር አናውቅም። እንደ አሁን እኮ እነሱን ነው እያመሰገን እኛ ምን በለው። እውነት ይሄ እውነት ነው፣ ውሸት አይደለም። በደንብ አድርጎ ሲሰጡን አስተምረውን፣ በነፃ ነው የሰጡን። ሲሰጡን ግን አስተምረው እንደዚህ ነው ምናምን ብለው ሞራልም ሰጥተው እየተከታተሉ ደግሞ እዚህ ጋር ደረሱት እነሱ ናቸው። እንደኛ ወረዳ 2010 ነው በክላስተር የጀመርነው። ገዝቶም ያቀረበው እሱ ነው። እኛ በላሙ አሁንም በፊት ስለ አቮካዶ ብዙ መናገር ነበረ። ኢቴ ከመጣ በኋላ ነው ገበሬም ስለ አቮካዶ አናውቅም ነበረ። ኢቴ ከመጣ በኋላ በክላስተር አደራጅተን አቮካዶ መስራት ገብተናል ማለት ነው። ከዚህ አሁን ወደ 164 ሄክታር ላይ እንደ ወረዳ ደርሰናል ማለት ነው። እኛ በ9 ክላስተር 5 ቀበሌ ላይ ነው እየሰራን ያለን። ገበሬው ከዚህ ተነስቶ አሁን ኤክስፖርት አድርጎ ለሶስት ዓመት ኤክስፖርት አድርጎ ጥሩ ገቢ እያገኘ ነው ማለት ነው። መሬት የሰጧትን እንደማታብል የተረዱት እናት አቮካዶ በትንሽ እንክብካቤ ብዙ እንደሚያተርፍ የገባቸው አርሶ አደር ባለሀብት ስለ ግብርናው ወጣቶችንም መንግስትንም ይመክራሉ። የአሁኑ ልጆች እንኳን ይህንን ጭቃ ለመስራት ሌላውን ለመስራት አይፈልግም። መስሪያ ቤት ብቻ ነው እነሱ መስሪያ ቤት ገብቶ መስሪያ ቤት እንትን ቤት ቁጭ ብሎ ለመጻፍ ነው እንጂ ዝም ብሎ መስራት አይፈልግም። የአሁኑ ልጆች ከራሴ ልጆች ጨምሮ ስሩ፣ የውንም አሮግት ስንት አመት የሆንኩት ስሩ፣ እኔም እያያችሁ ኑ ይሁ እያልኩት በቃ እንደ ሲደርስ አንዳንድ ሁለት ሁለት እየሰጠሁት ሂዱ፣ በቃ ይህንን ትበላላችሁ፣ አሁን ዝም ብላችሁ ባትቀመጡ ብዬ ነው የምመክራቸው። ኮመንት የምናደርገው ትክክለኛ ከተሰራ ለውጥ እንደምናመጣ ያው በተጨባጭ የምታይ ነገር ነው። ይሄንኑ አጠንክሮ መቀጠል አለበት። ሁለተኛ ኢቴ የሚባልን ድርጅት መንግስት በደንብ ራሱ እውቅና ሊሰጠው ይገባል። ምክንያቱም በነሱ ጥረት በነሱ ኢኒሽቲቭ ነው ይሄ ታሪክ እየተፈጠረ ያለው። በፊት አቮካዶ ምን እንደሆነ መናቅም ነበረኛ። ዛሬ ከአገራችንም አልፈን ወደ ውጭ እየላክን ነው። ቢኮዝ ሌሎች አገሮችም ሄጄ አይቻለሁ። እኔ ኬንያ ሄጃለሁ፣ ኬንያ ሁለቴ ሄጃለሁ፣ ጀርመን አገር ሄጄ አይቻለሁ፣ አውሮፓ ሀገር ማለት ነው። ግን ይሄን ሳደርግ በግሌ ነው የሄድኩት። ምክንያቱም ከኛ የተሻለ አፈር የላቸውም እነዛ አገር ማለት ነው። እኛ የተሻለ በቀላሉ ሀብታም መሆን የምንችልበት ኢትዮጵያ ነው፣ ግን አገራችን አላወቅንም። ስለዚህ መንግስት ይሄንን ደግሞ በደንብ ይሄንን ኢኒሼቲቭ ማበረታታት የበለጠ ማበረታት ትኩረቱን ግብርና ላይ ማድረግ አለበት ነው።